ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። ፍትም ደና ትዳር ነበረኝ። በኋላም ፈትቼ ደና ትዳር ፈትቼ ብዙ ነገር አሳልፌያለሁ። በመተትም ቤትም ቃጠሎ ብዙ ችግር አሳልፌያለሁ። ያላሳለፍኩት የለኝም። ያን ሁላ ተቋቁሜው ያው መቼም በመስራት ላይ ለስራ ወደ ኋላ አልልም። እዛ ስል ትንሽ ደግሞ እሱም ደግሞ አሁን ደረሰልኝ። ደግሞ ትንሽ እሱም አገዝ እያደረገኝ እኔም የሆነውን ደግሞ ያቅሜን እየታገልሁ ሌት ተቀን ነው የምሰራ እየታገልሁ ያው እግዚአብሔር ይመስገን እዚህ ቦታ እዚህ ደርሻለሁ። አቴ ገና በህፃንነት ጊዜ ቤተክርስቲያን ይዞ የሚሄዱ ነበር። ቤተክርስቲያን ይዘ እሳቸው አካባቢት ሆነው የቤተክርስቲያን አገልግሎት ሲሰጡ ነበር እና እዚያ እያገለገሉ እያሉ አባቶች ከውስጥ ደብረ ንግስት ጉላህ ማርያም ማለት ነው ያለ ነበር። ከእሱ ከውስጥ ከስውሩ ከስላሴ የሚወጡ አባቶች ነበሩ እና የልጅነት እንትን አይምሮ ስለነበረ አረሳው። ትልቅ አባቶች ጭራ እያያዙ ይወጡ ነበር ነው። እነዚህ አባቶች በጭራቸው ደበስ ደበስ ያደረጉኝ ነበር ነው። አንተ አይዞ አሁን ትንሽ ትሆን ትልቅ ትሆናለህ ይሉኝ ነበር። እሳቸውም ደግሞ አያቴም እንደዚያው ነበር። ይችን ቃል ነበር እናታችን መርቀዋለ። በህልሜ ያለሁ ሁኔታው የዚህ ላይ ትልቅ ሰው ነው፣ ትልቅ ሰው ነው። ታሪኩን ወደፊት ታያለ ችትለና ነበር። ያለነው ወረዳ ወይ ላስታ ቡግና ቡግና ወረዳ አካባቢ ይባላል። ወይም ወደ ታች ተከዜ አካባቢ ነው ያለነው። ተከዜ ላሊበላው ተከዜ ሳይሆን የታችኛው ዋናው ተከዜ ማለት ነው፣ ወደ ጎንደር። እዚህ ይሄ ወደ ታች በለሳ ይባላል። ይሄ ቅርባችን ከዚህ አንድ ሰዓት ሄደን ተከዜ ነው፣ ወንዙን ነው የምናገኘው ማለት ነው። ገና ህፃን እያለሁ ከቤተሰብ ስመጣ ያው በሆነ ከእግዚአብሔር ተወጥቶ ስመጣ አንድ ትልቅ አባት ጋር ነበር የሄድኩት እና ትልቅ አባት ወደዚህ ሀገር ላኩኝ ማለት ነው። እነዚያ ትልቅ አባት የቆሎ ትምህርት ልማርባቸው ነው የርሁት እና እዚያ የትልቅ አባት የተጠቀሙ አባት ስላሉ እሳቸው ጋር ብትሄድ የበለጠ ጥሩ ነው፣ እኔ ማስተማር እስከምችል ድረስ አስተምር ያለሁ ብለው ለአንድ 6 ወር እነዚህ አስተማሩኝ ማለት ነው። ዋረብ ሚካኤል ይባላል። ትልቅ ዋሻ የቅዱሳን ቦታ ነው እሱ። ከዚያ እሳቸው እኒህ እኛ እዚህ ያሉት ደግሞ አባ ወልደ ጊዮርጊስ ይባላሉ። በእናጼ ዮሐንስ የእሳቸው ዘር ናቸው። ከእናጼ ዮሐንስ በፊት ነው እነሱ ከነዚያ ዘመነ መንግስት ጀምረው እንግዲህ እስካሁኗ ዘመን እስከዚህ ሰዓት ባለው 1-2 ዓመት ነው እንግዲህ ከዚህ ቦታ የሄዱትና 4 መንግስት አሳልፈዋል። እነዚህ አባት ወደ 5ኛ ሲደርሱ ነው እንግዲህ አሁን እግዚአብሔር እስከዚህ ድረስ አገልግያለሁ፣ አሁን እንኳን ደግሞ በስውር ነው ፈጣሪ የማገለግለው ብለው ከአሁን 1-3 ዓመት ሆኖ እናን ከተለያየን ማለት ነው። ያው በመንፈስ ግን አንዳንድ ጭንቅ የሆነ ትምህርት እናያቸዋል እነዚህ አባት እና ወደዚህ ስመጣ እንደተባለው አገኘኋቸው አባቶች ጋር ነው የመጣሁት። ይሄ በረሃ ነው። ከዚህ የበለጠ አሁን ሰው አካባቢ እየሰፈረበት ጫካውን እየመነጠረ እርሻ ምናምን እንትን እያሉት ነው እንጂ ድሮ ይሄ በጣም ጫካ ነው የነበረው። አካባቢው ዘንዶ ምናምን ሁሉ የነበረበት ነው እና ያን እንትን ብሎ አሁን ሰው የጫካውን እንትን እያለ ሰው ገብቶበታል። ያው አካባቢው ለምቷል ማለት ነው እንጂ እንደዚህ ጫካ ነው የነበረው። ልብስም አይለብሱ። በርኖስ የምትባላለች በዚህ በአዲስ አበባ አካባቢ ቤት የሚያሹበት ነው። ከዚህ ደግሞ አካባቢ አባቶች እንደ ደበሉ አድርገው ይለብሷታል። ያችን ብቻ ከዚህ ከጀርባቸው ጫፍረስ ስጋቸውን ብቻ ነው እንጂ ሌላ ልብስ አይለብሱም። ኢየሩሳሌም ዛሬ ጌታ ፈጣሪ ኢየሩሳሌም ናበሉኛል ብለው ወደ ኢየሩሳሌም ሁሉ ደርሰው እንደሚመጡ ነው የሚነግሩን። የአባ ወልደ ጊዮርጊስ ታሪክ ሲኖር የሚለብሱት ማቅ ነው። ጨርቅ አይለብሱም፣ ንጹህ ጨርቅ አይለብሱም። በመጨረሻው ግን ገንዘባቸውን ካበደሩ በኋላ አይመልሱም፣ አይጠይቁም። ስለዚህ ይሄ ቅዱስ ቦታ
ያለው ጎልጓዳ ይሁን እንጂ በጥራራያን በሜዳነት የሚነገርለት ቦታ ስለሆነ የአባ ጊዮርጊስ በረ ታሪክና መሰረት ይህን ይመስላል። ነብር ዝንጉርጉር ነው። እሳቸው ጋር የሚኖረው ነብር ግን ወተት ይመስላል፣ ነጭ ነው፣ በረዶ ይመስላል። እና ነብሩ ትንሽ አንድ 10 ደቂቃ ማ 5 ደቂቃ እንኳን ከወሩን እኛን ሲያወሩን፣ አይ ልጆች እናንተ ጋር ያወራሁበትን እኮ ለፈጣሪ ብጸልይ ብዙ ዋጋ አገኝበት ነበር። ከእናንተ ግን ከሰው ምን ይገኛል? ሰው እኮ ቢያወሩትም ቢያስተምሩትም በተለይ ስምንተኛው ሺ ምን ይገኛል ይሉን ነበር። እና ያ ስለ ስምንተኛው ሺ እና ስለ አሁኑ ትውልድ እና ስለ አሁኑ በዚህ ዘመን ስለሚደረገው ነገር ሁሉን ነገር ይነግሩን ነበር። ያለቅሱ ነበር። 24 ሰዓት ልቅሶ ነው። ይህ ቦታ ድንጋይ እየፈነቀሉ በእጃቸው እባብ ጊንጥ እባቡን ጊንጡን እየያዙ በቃ አምዘግዝገው እየጣሉ ሳይነክሳቸው ማንም ነገር ሳይሆናቸው እጃቸው እየደማ ምንም ነገር ሳይሆናቸው ታሪክ እየሰሩ ሸንበቆን እየተከሉ ጉናጉናውን እየተከሉ ለይ መባውን እያቀረቡ የዚህ ቤተ ክርስቲያን የመጨረሻ የመስራት አባት የመስራች አባት ናቸው። ልጄን አንተ እንግዲህ አደራህን ብዙ አርዲቶች ነበሯቸው እንዲህ ከተለያየ ቦታ እየመጡ ስለ ሀብታቸውም እየነገሩ ነበር። ወታደር አንተ ወታደር ነህ፣ ለአገርህን ተዋጋ፣ ለአገርህ ጠብቅ፣ አገርህ ደንበርህን ጠብቅ ይሉት ነበር። ካህኑንም የሆነውን ደግሞ አንተ ካህን ነህ፣ እስኪ ስለ እግዚአብሔር ብለህ እንዲያው ፈርተህ ፈጣሪን አገልግል፣ እንደ ዘመኑ አትሁን ይሉት ነበር ይሉን ነበር። እና እኔንም ደግሞ እስኪ ከጊዜ በኋላ ትንንሽ ወይ ቤተ ክርስቲያኖች ትሰራልኛለህ እና አንዳንድ አባቶች እንደ እኔም በየበረሃ የሚኖሩ ትንሽ እንበራና እንትን ታቀብልኛለህ ይሉኝ ነበር። እኔ ዛን ሰዓት ደግሞ ከአባቴ ባለስልጣን ነበረን ከቤት በግፍ ስለወጣሁ እኔ ምን አግኝቼ ነው እኔ አሁን በዚህ በረሃ ወድቄ ወይ አልተማርህ እንደ ሰው በዚህ ሰው ጋና ያለሁት እንዴት ነው ወጥቼ እኔ ሰው ምረዳውና ቤተ ክርስቲያን የምሰራው ስላቸው፣ አይ ግድ የለ እሱ እግዚአብሔር ያሰራሃል፣ ቤተ ክርስቲያኖቹንም ደግሞ እግዚአብሔር ይሰራልሃል ይሉኝ ነበር። ይህንን ተስፋ ማርያም እንደው የኔ እንደ ራሴ ነ እያሉ እያስተማሩት እና ብዙ ተግባርና ተግሳጽ ሲሰጡት እኔ እንዳጋጣሚ አውቃለሁ ማለት ነው። ይህንን ህፃን አስተምረው በህፃንነት አስተምረው የዳዊት ተማሪ እንደሆነና ከዚያም በረከት እንደሰጡት ምርቃን እንደሰጡት እኛንም እንደመረቁን ሁሉ በመንግስተ ሰማያትም ነግሰ በምድርም ነግሰ ኮርተ አሁንም እንደሆነ በመንፈስ ቅዱስ ክብር ያልብሳችሁ፣ ለግራ ቀኛችሁ ያልብሳቸው፣ ቅዱሳን ሁሉ የሚረዱን ያልብሳቸው፣ ክብራቸውን ከፍ ያድርግልን። በዚህ ወረዳ ራሱ ወደ 10 ቤተ ክርስቲያኖች ይሰራሉ፣ ለእነሱም ምክንያት ትሆናለህ፣ ይሰሩልሃል፣ አንተ ትሰራቸዋለህ ይሉኝ ነበር። አባ እኔ ለራሴ ልብስ እንኳን ለመግዛት አቅም የሚኖረኝ አይመስለኝም። እንኳን ሌላ ልብስ የመግዛት እንኳን ልብስ ብር አውጥቶ የመግዛት ከምን አንጥቼ ነው ወል ነበረ። ግን እሳቸው ታየዋለህ ቅርብ ጊዜ ይሆናል እያሉ እንትን ይሉኝ ነበር። አሁን እግዚአብሔር ፈቅዶ ይኸው 6 እና 7 ዓመት አካባቢ በዚህ ማዶ አሉ። ቅዱስ ሚካኤልና ቅዱስ ጊዮርጊስ ተጀመሩ ማለት እነሱን ጀምራሉኝ። እነሱም በ2 ዓመት አለቁ፣ ተመርቀዋል። እነዚያ በዚህ ማዶ 2 ቤተክርስቲያን ተሰርተው አልቀዋል። አጠቃላይ ወደ 4 ቤተክርስቲያን መመረቃቸው ነው። አሁን ከዚህ ጋር ወደ 10 ቤተክርስቲያን ነው። አሁን ደግሞ 7 ቤተክርስቲያኖች በመሰራት ላይ ነው። እና ከዚያ ወደዚህ መጣሁ፣ እግዚአብሔር ይመስገን። ይህም ቤተክርስቲያን አሁን የቅድስት ስላሴ ቤተክርስቲያን ነው። ስሚንቶና ማንኛቸውም የንዋይ ቅድሳት ስናጓጉዝ የ5 ሰዓት መንገድ ነው። ያን ስሚንቶ የሚመጣው በሰው ሸክም ነው፣ በሰው ኃይል ነው። በሰው ኃይል እንግዲህ ስሚንቶ ማንኛቸው ማቴሪያል የ5 ሰዓት መንገድ ነው ተሸክመው የሚወጡት። እና በምታየው አካባቢ ብዙም ሰው የለም። እና አዲስ አበባም ደግሞ እግዚአብሔር የፈቀደላቸው ሚስት ክርስቲያኖች 1-5 እንኳን አይሆኑም። በእነዚያ ትግልና እግዚአብሔር ፈቅዶ እንግዲህ የስላሴና የእሳቸው ጸሎት ረድቶን ይኸው የሁሉ ማቴሪያል መጥቶ ይህን የመሰለ ቤተክርስቲያን ነው። እግዚአብሔር ፈቅዶ የእሳቸው ጸሎት ረድቶን ተሰርቷል። 1,500,000 ብር ድረስ ነው ማቴሪያል ጨርሰን፣ እሱም ያው ተሰርቶ ዛሬ ምርቃቱ ነው። እንግዲህ እሳቸውም እንግዲህ ከቅዱሳኑ ጋር መጥተው እንደሚጎበኙን ተስፋ እናደርጋለን። ለምሳሌ ያክል ሁሉም ዙረን ስለማንዘልቀው ንብ አለ። ይሄንም ሁሉም በየቤተ ክርስቲያኑ ንብ አለ በየወይራው። ንቦቹ እዚህ ውስጥ ነው ያሉቱ፣ ያው በዚህ ውስጥ ይታያሉ። እዚህ እየተቆረጠ የተለያዩ በሽታ ያደረባቸው ሰዎች ይህን እንደ ጸበል ማሩን እየቀመሱ እየተፈወሱበት ያለ አጋጣሚ ነው። ቤተ ክርስቲያኒቱ 1527 ዓ.ም አስቆጥራለች።
ቅዱስ ገብረ ማርያም 7 ዓመት በክህነት ያገለገላት ሲሆን በኋላም ተመልሶ ሀገረ ሰላም ብሎ የሰየማት የደበረ ሲሆን ለዘመናት ረዝም የተሰራ ስለሆነ ፈርሶ ነበረው። እሱ በጣም በኃይለኛው ቤተ መቅደሱ ቅዱስቱ ሁሉ ፈርሶ ፈራርሶ ፍርስርስ ብሎ ህብረተሰቡ አቅም ከማጣቱ አንጻር ተነስቶ ዝም ብሎ የፈረሰውን አይን አይን ያየው ነበረ። እንዳያፈርስ አቅም የለውም። ዝም ብለው እያለቀሱ ህዝቦች በዳር ሆኖ ምን እናደርጋለን፣ ቤተክርስቲያኑ ሰፊ ስለነበረ ይህን አፈርሰን በዚህ ልክ መተካት አንችልም በሚል በሀዘን ይኖሩ ነበረ። አጋጣሚ ወንድማችን ዲያቆን ተስፋ ማርያም በወረዳችን ያሉት አብያተ ክርስቲያናት ምንም ነገር ረዳት የሌላቸውን እየተዘዋወረ ድጋፍ እያደረገ እያሳነጸ ሲሆን ወደዚች ቦታ ከዕለታት አንድ ቀን እመቤታችን ፈቅዳ ቦታውን እንዲረገጡ ነው። መጥቼ ሳየው ግን በጣም ነው ያለቀስኩት። ምክንያቱም በጣም የድሮ ቤተክርስቲያን ነው የምታየው። ከዚህ ሁለት እጅ ነው የቁመቱ የነበረ የቤተክርስቲያኑ ቁመት። ድሮ ነገስታቱ የሰሩት በነገስታቱ ዘመን የተሰራ ነው። ለየት ያለ ቤተክርስቲያን የነበረው የቁመቱ የምኑ እና ያ ፈራርሶ ድሮ በሳር በምናምን የነበረ ቤተክርስቲያን ጭቃ ነበረ እና ትልልቅ እንጨቶች፣ አሁን እንደምታያቸው የጽድዎች ወይራዎች ትልልቅ እንጨቶች ነበሩ። እነዚያ እንጨቶች ብቻ ነበረ፣ ጭቃው ለቆ እንጨቶች ብቻ ነበረ የቀሩት እና በውስጥ ግልገል ወይም ደግሞ ሌላ ድመት ምናምን ያስገባ የተሰነጠቀው ማለት ነው፣ በውስጥ ያስገባ ነበር። አንደኛው የቤተ ቅድስቱ ወደ ቅኔ ማይለቱ መጥቶ ነበር እና ሁለቱ ተገናኝቶ ነበር። በውስጥ እየሾለኩ ነበር ካህናት የሚገቡት የነበረው እና በጣም አዝኜ በጣም አልቅሼ ነበር የሄድኩት። ፈጣሪ ወይ እንደው እባክህ እርዳኝ፣ እኔ አንድ አምስት ሳንቲም የለኝም፣ ግን እስኪ ቤት እርድኝ ብዬ መጣሁ። ከዚያ በኋላ እንደ ፈጣሪ ፈቃድ ያው ጀመር ነው። አባቶቻችን ያው ድሮ ያስቀመጡልን ቅርስ ያው በእድሜ ብዛት የተነሳ ሁሉም ነጣቅቶ ፈራርሰው ስለነበሩ እኒህን ራሳችን ህብረተሰቡ ጋር አነሳስተን ማሳደስ አለብን፣ ለኋላ ልጆች ማስቀመጥ አለብን ከሚል ተነስተን የህብረተሰቡ አቅም በማነስ ያው ብቻ እያየን አንኛ ውቅታው እስከሚጠፋ መቆየት ስለማይገባል በሚል መልኩ እንደገና ያለንን አሰባሰብ ህብረተሰቡ በዳር ያለውን ገባና ወደ ውስጥ ያለውን ደግሞ እየቆየን እንዲሁ ሀብት እየፈጠረ እንሰራለን በሚል መልኩ በዳር ጀመርነው። ስራው ገና ሀ ብሎ እየተጀመረ ነው እንጂ ገና እያየነው ነው። እኛ ከመጀመሪያው ስንሰለፍ ሀ ብለን ከህብረተሰቡም ከድህነታችን ከአቅማችን አኳያ ያው የፈረሱትን እየጠገኑ እንሄዳለን የሚል የነበረው ነገር ግን ስራውን ከገባና ከጀመርነው በኋላ ያው እንደተባለው የተለያዩ ሰዎች ድጋፍ ሲያደርጉልን፣ የምክር አገልግሎት ሲያደርጉልን ግን ቤተክርስቲያኑን ሙሉ በሙሉ አፍርሰን ለመስራት አቅደናል። አቡነ ተክለ ሃይማኖት ነው የምትባለው ቤተክርስቲያን መጀመሪያ የተተከለበት ዓመተ ምሕረት በ51 7 ዓመተ ምሕረት በአጼ ገብረ መስቀል ዘመነ መንግስት ነው የተተከለው። ያው አባቶችም እንዳስረዱን በመጻሕፍትም ተኳትቶ ተቀምጦ ያገኘ ነው። በዚያ ዓመተ ምሕረት ነው የተተከለው። ከፊት በአጼ ካሌብ ከሳቸው ከአጼ ገብረ መስቀል በፊት አጼ ካሌብ ናቸው የነበሩት። አጼ ካሌብ እነ ብርኳኳ ማርያምን ተክለው እሳቸው ሲተኩ ደግሞ ይህን ደብር ነው የተከሉት። ይህን ደብር ሲተክሉ መጀመሪያ ከዚች ከምሳናዋ እለፍ ብላ ነበር ተተክላ የነበረችው። የአብጣ ሚካኤል ተብሎ ነበር የሚጠራው። የአብጣ ሚካኤል ከዛ ከበረሃ ደክቶ የመጣ እሳት በላው ይባላል አባቶች ሲያስረዱን። ከዛ በኋላ እንደገና ሽስተው አምጥተው ከዚህ ተከሉት። ከዚህ ከተከሉት በኋላ በኋላ ደግሞ እነዚህ መናፍቃን በነገሱበት በና አጼ በንትራ በግራኝ ዘመነ መንግስት ተቃጠለ ይላሉ አባቶችና ያንን ታሪክ ይዘን ነው የነበረው። ያን ታሪክ ይዘን ያን ቤተ ክርስቲያን የተቃጠለውንም ሰርተው ምን ብለው አባቶች ያስረከቡነን ትልቅ ግዙፍ የሆነ ቤተ ክርስቲያን ነበረ። ያ በራሱ ጊዜ አረጀና በዛ በኩል በዛ በዋርካው በኩል መናር ጀመረብን። ከዚህ ይህ አሁን ህንፃው ያለበት ዳር ነው። ይቺ መሃሏ ናት የፊቷ ቤተክርስቲያን፣ ይቺ መሃሏ ናት። እሷ አርጅታ በዛ መፍረስ ስትጀምር እኛ ከዛ በኋላ ያንን አፍርሰን ይህንን መመስረት ስንጀምር ወደ ታች ይህንን ጥልቀት ባለሙያው ጥልቀት ክዱ ጥልቀት ክዱ ጥልቀት ክዱ እያለ ሲሄድ ስነድ ልክ እንደዚህ እንደምታዩት እንደዚህ ድንጋይ እየተረበረበ አገኘን። እንደዚህ ድንጋይ እየተረበረበ ስናገኘው ወደ ታች ጥልቀት ስነድ በእንትን በድንጋይ እየተረበረበ ቀቢር ሆኖ ወደ ታች በጣም ቀቢር አገኘን። ያን ቀቢር
በጣም ወደ ታች ስንሄድ ብዙ አጽመ አበው አግኝተን ብዙ አጽመ አበው ዙሪያውን ይህንን እንትን ስንል ይህንን አደረግን። ይህን ስናደርግ አሁን ደግሞ ይህንን ውስጡን የዚህን የቅድስቱን ስንጀምር ደግሞ እነዚህን ስድስቱ ጋግራዎች የሚቆሙባቸውን ስንል መጀመሪያ ተቃጠለ የሚሉንን ታሪክ እዚህ ላይ አገኘ ነው። ይኸው ከስድስቱን ጉድጓዶች ላይ አለ የተቃጠለውን አገኘ ነው። አሁንም ወደ ታች ትሄዳላችሁ ነው የተባልነው። ገና ወደ ታች ትሄዳላችሁ። አሁንም ይህንን ስንጭር ስድስቱን ሁላ ስንጭር አሁንም አጽመ አበው አግኝተናል። አጽመ አበው አግኝተናል። ይሄ የተረበረበውንም እያገኘ ነው ነው ይህንን እንትን እያልን ወደ ታች አሁንም እንሄዳለን። ከዚህ በኋላ ግን አሁን አሁን ባለንበት በ1984 ዓመተ ምህረት የአብጣ ደብረ መንክራት አቡነ ተክለ ሃይማኖት ተብሎ ትልቅ ደብር ተብሎ ተሰይሞ በአብጣ ደብረ መንክራት አቡነ ተክለ ሃይማኖት የሚጠራው ከዛ ወዲህ ነው። አቡነ ቄርሎስ እዚህ መጥተው ባርከው ከዚህ አርፈው ስም የደብር ስያሜ ሰጥተውት ሂደዋል። ግን ይህን ቤተ ክርስቲያን በጣም እያረጀብን እንትን ሲል አሁን ቅድም እንዳልኋችሁ ይህንን ለመስራት ተሰለፍ ህዝቡ በራሱ ተነሳሳ። ማንም ያነሳሳና ያገዘን የለም፣ ህዝበ ክርስቲያኑና ካህናቱ ብቻ በመነሳሳት እዚህ ደረጃ ደርሰናል። እዚህ ደረጃ የደረስንበት አጋጣሚ አለ። ዞሮ ዞሮ ከምንም ከምንም የተለገሰለትም አጋዥም ምንም ምንም የለውም ይህ ህብረተሰብ። በዚህ ታች ሞሰ ወርቅ መድኃኔዓለም የሚባል ቤተክርስቲያን አለ፣ ከባውዛን ኪዳነ ምሕረት እንትን ያለ እሱን እንዲሁ አይተነው ሰው ምንም አልነበረው፣ 20 ክርስቲያኖች ነው የነበሩት። እሱን ሄደን ሰርተን አስመርቀናል እግዚአብሔር ፈቅዶ። እና በዚያ እባካችሁ ገብታችሁ እዩልን እባካችሁ። እኛ መተን ክርስቲያን ወደ ክርስቲያን ነው እንጂ ወዴት ይጮሃል? እና ምን አለ መታችሁ፣ እኛ እናንተ ብር ብላ መፈለግ እንችላለን፣ ግን ሁኔታውን እዩልን ብለው እንትን አሉ። ቤተክርስቲያን ተጀምሯል እና አቅማችን በላ ነው እና ጀን ባክ ምናምን ሲሉኝ እንደዚህ አልመሰለኝም ነበር የተጀመረው። እርግጥ ቤተክርስቲያኑ ድሮ ማውቀዋለሁ፣ የድሮ ጥንታዊ ቤተክርስቲያን ነው እናውቀዋለን። ፎቶ መዚቀ ደማንስቸው ነበር ድሮ ሳርም እያለ ማለት ነው። ከዚያ በቃ እንዳለ በስብሶ ተሰነጣጥቆ ወርቆ ነበር እና እንዲሰራ እኔም ፍቃድ የነበረ ድሮም ጀምሮ፣ ግን አቅሙ ከየት ይገኛል የሚለው ሰፊም ስለሆነ እያልሁ ነበር። መጨረሻ ላይ ተጀምሯል፣ ሰዎቹም አቁመውታል። የአቅማቸውን ሄደው እዚህ እና ያሉት አካውንታችንም ባዶ ነው፣ ዜሮ ነው። አሁን እንደ ዲያቆን ተስፋ ማርያምንም ባለፈው እኛ እስከ ደክመን አቁመን ይህ ቤተክርስቲያን ምንም ተስፋ የለውም፣ ህዝቡ ተስፋ ሟጧል፣ ከማንችለው አደጋ ውስጥ ገብተናል በሚል ሂሳብ ለእነሱም አቤቱታ ያቀረብንበትና ሁሉም አቅም ያላቸው ተሳታፊዎች ገብተው ይህን ህንፃ እንዲያሰሩ። ይህን ስንል ይህን እንትኑ የቤተ ክርስቲያኑ ዲዛይን ከአቅም በላይ የሆነ ነው። የውጨኛው ቤተ ክርስቲያን የሚሰራው 24 ውጋግራ ያለው 2 ሜትር ተኩል ስፋት ወደዚያ ያለው 1 ሜትር ቁመት ያለው በደጅ ግንባታ አለ። ሌላ ገና ሲደመር ይህ አለ ሲደመር ቤተ መቅደስ ይህ ሲደመር ከእኛ አቅም በላይ ነው። አሁን ዝም ብለን ሁሉንም አሟጠን ዝም ብለን ቁመን ያለንበት ደረጃ ላይ ነው። ጠቅላላ ስራው ሲታይ ዲዛይኑ ሲወጣ ይህ የድንጋዩ ብቻ ከ400 ምናምን ሺህ ብር በላይ ነው ባለሙያው አስልቶ የሰጠን። የድንጋዩ ብቻ የእኛ ጉልበትና የድንጋዩ የስምንቶ የብረት የምን የምን ሲሰላ በጣም ወደ 900 ሺህ ብር የደረስንበት አለ። አሸዋ አንድ ባጁ አሸዋ ከብልባላና ከይምርሃነ ክርስቶስ ነው የምናስመጣው። አንድ ባጁ አሸዋ 10 ሺህ ብር ገብቷል። እነዚህ ሲደመሩ ከእኛ አቅም በላይ የሆኑ ናቸው። ለማመን እንደው ትንሽ ሳንቲም ሲያገኙ ይጀምሩታል፣ ደግሞ ሲቆም ይቆማል። ደግሞ 10 ሺህ ብር እንዲያገኙ ወዲያው በቃ ብሩ ሌላ ነገር እንትና ጥሩ ካህናቶች ያሉበት ነው፣ ጥሩ ክርስቲያኖች ያሉበት ነው። ገንዘቡ አይጠፋም። እዚህ ሀገር ደስ የሚልህ ነገር 10 ብርን ብትልክ 10 ብሯ ስራ ባይ ትውላለች። እና ያቺ ትንሽ ሳንቲም መታ ወዲያው አንድ ስሚንቶ ወይ ድንጋይ ወይም አሸዋ ነው የሚገባበት። እና ሲያገኙ 10 ብርም ሲያገኙ አሸዋ ያስመጡና ወደው ስራ ይቀጥላሉ። ደግሞ ያቺ ስታቆም ደግሞ ይቆማሉ። እና በዚህ አይነት ደረጃ ነው እስካሁን ያሉ። አሁን በጣም ወሰን እግዚአብሔር ቢችልልኝ ተክለ ሃይማኖት ቢፈቅዱልኝ እንግዲህ ጻድቁ ተክለ ሃይማኖት እና ብዙ ጽላቶች ብዙ እንትን ያሉበት ነው እዚህ ቦታ ተክልዬ እንደው ፈቀዱልኝ ብዬ በጣም አልቅቼ ነበር። ይሁን ከዚያ ምን ወሰንሁ፣ በቃ መጨረሻ እስኪ እኔም እንዲያየሁትና ይሄ ቦታ እንዲቆሞ የተክልዬ ቦታ ቆሞ ከሚቀር አንዳንድ ተወላጆችም ሊኖሩ ይችላሉ፣ ወይም ደግሞ ፈጣሪ የፈቀድ የላቸው በአዲስ አበባን በተለያየ ቦታ ስላሉ ብዙ ክርስቲያኖች አሉና ለምን እኔ ክርስቲያኖች አይደለም የሁላችንም ኃላፊነት ነው እነዚያ ሰዎች ቢያዩት ብለን ያው እናንተ ጋር እግዚአብሔር ፈቅዶ ወደዚህ ቦታ መጣን ማለት ነው። እንግዲህ እግዚአብሔር ይፈቅድልን ሁላችንም፣ እናንተም ማንኛቸውም ያየው ክርስቲያን ሁሉ በዚህ ቤተ ክርስቲያን ያቅሙን በገንዘብም በእውቀትም
በማንኛቸውም ፈቃጣሪ በፈቀደለት ቢረዳና ቢያገለግለን እነሱ ሁልጊዜም ዝግጁ ናቸው። እንግዲያ ቢመጣም ለመቀበል በአካል እየመጡ ቦታውን እያዩ አንዳንድ ነገር ለመስራት እነሱም ጥያቄ እንዳይሆንባቸው መጥተው በአካል ቢያዩትና እግዚአብሔር የፈቀደላቸውን በማንኛቸውም በእውቀትም በገንዘብ ቢረዱ የሚለው ነው ተስፋ የምናደርገው። እንግዲህ ለሁሉም እግዚአብሔር ይፍቀድልን እንላለን። ድሮ እዚህ አካባቢ ያሉ ሰዎች ቤተክርስቲያናቸው ወደ ሩቅ ቦታ ነበር። ትልቅ ደብር አለ ታች ጉላንዳ ወደ ላይ እዚያ ነበር እየሄዱ ሚሳለሙ የነበሩት እና እነዚህ ሰዎች በሚሄዱበት ሰዓት የአራት ሰዓት የአምስት ሰዓት መንገድ ነው የሚሄዱት በእግር እዚያኛው ቤተክርስቲያን ለመገልገል ለመሄድ በሰንበት ሰንበት ለመጠጣት ክርስትና ሲሆን ሰው በዚህ ዓለም በሚያርፍበት ሬሳ ይዘው የአምስት ሰዓት የስድስት ሰዓት መንገድ እየሄዱ እዚያ ነበርና በጣም ድካም የምታየው ኃይለኛ ዳገት አለ። አንድ ዳገት እየወጡ ብዙ ድካም ብዙ ውጣ ወረድ ነበረባቸው እና ያም በመመልከት አንድ ሁለት ቄሶች ነበሩ እና እነሱ ጋር እንደው ምን እናድርግ የሚለው ሁልጊዜ አስታብ ነበራቸው። እኔም የዛን ሰዓት ደግሞ አቅሙም ወደ ከሰውን መቆም ስለሌለኝ በቃ ምንም ላደርግ አልችልም እያልኩ በቃ ይህን የሚባል ዘመን ብዙ ዘመን ሲቸገሩ ኑረዋል ማለት ነው። ከዚያ ግን እግዚአብሔር ፈቅዶ ደግሞ ትንሽ እንትን ሲል በቃ እስኪ እነዚህ እግዚአብሔር የሚሰራውን አይታወቅም አለ እና ይችን ቆርቆሮ ትንሽ እንትን ብለው በቃ ቅዱስ ጊዮርጊስ ጽላት እግዚአብሔር ፈቅዶ አመጡ። ያችን ያን ጽላት አመጡ። ይችን መቃኙ ሰሩ። በዚህ እንግዲህ አንድ አምስት ዓመት እየተገለገሉ ኑረዋል ማለት ነው። አሁን ከመጣ አንድ አምስት ስድስት ዓመታቸው ነው። በዚህ እየተገለገሉ ኑረዋል። አሁን ደግሞ እግዚአብሔር ቢፈቅድ እንዲህ በዚች ምታል በጣም ጠባብነት ዝናብ ይገባል። ሲዘንብ ዝናብ ይገባበታል። በዚህ ላይ ደግሞ አሰርተው ማታስቆምነት ጠባብነች እና አሁን በዚህ ተቸገርን። ሌላ ችግር ነው ደግሞ እንዲ ምን እናርግ የሚለው እያሳሰቡን ነበረ። እግዚአብሔር ፈቅዶ እንግዲህ በዚህ ደግሞ አሁን ሌላ ቤተክርስቲያን ለመስራት አስበን ነበር። እግዚአብሔር ፈቅዶ አሁን ይኸው እዚህ ጀምረናል ማለት ነው። ያው አንድ አራት ዓመት ሊሆነው ነው ይሄ ቤተክርስቲያን ከተጀመረ። መቅደሷን አቆምን። መጨረሻ ላይ መቅደሷንም እንደጨረስን ሌላ አቅሙ ጠፋ። እዚህ አካባቢ ያሉት ነዋሪዎቹ 20 እና 30 አካባቢ ናቸው። እነሱም አቅም የላቸው ትንሽ እንዲያው ትችል እንደ አንድ ዓመት ለሁለት ዓመት ቆመ ማለት ነው መቅደሱን እንደተጀመረ መቅደሱ እንዲያበቃ። ከዚያ እግዚአብሔር ፈቅዶ ደግሞ ትንሽ ስናንሰራራ ያው ከዚያም ደግሞ ትንሽ እንትን ብለን አሁን መቅደሱም ቅድስቱም ቅኔ ማይለቱም አልቋን ማለት ነው። አሁን ያው እንግዲህ የሚያስፈልገው ለዚህ ቤተክርስቲያን በሮች፣ መስኮቶች አሉ። ሁለተኛ ልሾ ያስፈልገን በጭቃ ነው እየሰራን ያለ ነው። ልሾ የውስጡም የውጭም ልሾ ቢሆን እዚህ አካባቢ በጣም ምስጥም ይባላል። በረሃ ነው እና እንደምታየው ይሄ በጣም በረሃ ነው። ወደ ተከዜ ጫፍ ነው ያለ ነው እና ምስጥም ይባላል። በጣም አደገኛ ነው። አሁን ይህን ሳሩን በየአመቱ እየበላብን እንጨቱንም ሳሩንም አንድ አመት ስድስት ወር ምናምን አቆየው እና ኃይለኛ ምስጥ አለ። ስለዚህ ልሾ ቢሆን ግን ይህ ምስጡን የመከላከል እንትን ይኖረዋል ማለት ነው እና ልሾ ቢሆን አሁን የሚቀረው ቤተክርስቲያን ቆርቆሮ እና ልሾ ከዚያ ጉልላት እነዚህ ነገሮች ናቸው የሚቀሩት። እግዚአብሔር ይፈቅድ እንደው አንዳንድ ሰዎች እግዚአብሔር የፈቀደላቸው የቅዱስ ጊዮርጊስ ነው የቅዱስ ጊዮርጊስ ባለሟን የሆኑ ሰዎች መጥተው ለዚህ ቤተክርስቲያን ቢደርሱለት ማንም የክርስቶስ ቤተሰብ የሆነ የትም ሀገር ያለ ለቅዱስ ለሰማያቱ ለቅዱስ ጊዮርጊስ ለእነሱም ቢደርሱላቸው እግዚአብሔርን እንጠይቃለን። ፈቃደኛ ሆናችሁ ቦታውንም መታችሁ ለመርገጥ የአቅማችሁንም ለመለገስ እግዚአብሔር ፍቀድላችሁ እያል ለእኛም ደግሞ እግዚአብሔር ፈቅዶልን የቤተ ክርስቲያን አልቆልን የደስታው ተካፋይ ለመሆን እንዲያበቃን በጸሎታቸውም በሀሳባቸውም እንድትረዱን እያል እንማጸናለን። ይቺ የደብረ ንግስት የጉልሃ ማርያም የእመቤታችን መቃኞ ነች። አሁን ቤተ ክርስቲያኑ እየተሰራ በመሰራ ላይ ስለሆነ እሷ በዚህ መቃኞ ላይ ትገኛለች ማለት ነው። የደብረ ንግስት የቅድስት ድንግል ማርያም ቤተ ክርስቲያን ነው። እንግዲህ የቅዱሳን ቦታ ነው። በተለይ በዚህ ቦታ የእግዚአብሔር ድንቅ ስራ የሚሰራበትና አባቶች ያሉበት የቅዱሳን በረከት ያለበት ቦታ ነው። እንግዲህ ይህን አካባቢ አጥር የለውም። የምታዩት ባዶ ሜዳ ላይ ነው ያለው። ግን እመቤታችን ራሷን አስከብራ ይህን
ነብር ነው የሚጠብቀው አካባቢውን። ከዚህ አካባቢ ፍየልም ሆነ ምናምን ሲገባ ያው እሷን በነብር ነው የምታስጠብቀው ማለት ነው። እና የእግዚአብሔር ድንቅ ስራ ያለበት የእግዚአብሔር የእመቤታችን ምልጃዋ በአሁኑ ሰዓት እንዲህ ሁሉ ነገር በጠፋበት ሰዓት እመቤታችን ኃይሏን እየገለጸችበት ያለ ቤተክርስቲያን ነው። ወትረክቡ ጸጋሁ ለእግዚአብሔር። የእግዚአብሔርን ተስፋ፣ የእግዚአብሔርን ዋጋ፣ የእግዚአብሔርን ደሞዝ በሰማያት ታገኛላችሁ። ከዛሬ ጀምሮ ሰማይኩ ጸሎተከ ወስለተከ። አዎ እነሆ ከዛሬ ጀምሮ አይኖች፣ ጆሮች በዚህ በሰራኸው ቤተ መቅደስ ነውና የምታቀርበውን መስዋዕትና የምታቀርበውን ጸሎት ሰምቻለሁ፣ ሰማለሁ አለ። ደስ ይበላችሁ፣ ደስ ይበላችሁ። ዛልወ ነውር ያልተሰረቀውን ያልተቀጠፈውን መስዋዕት ብታቀርብ ቢያቀርቡ የወጡቱ የወረዱቱ የደከሙቱ ህዝቦች በጉልበት በገንዘብ በሀብት በሀሳብ አንተን ተባብረው ቤተ መቅደሱን ለፍጻሜ ያበቁት ሰዎች መስዋዕት ቢያቀርቡ ሰምቻቸዋለሁ አለ። ቂም በቀል፣ አድመኝነት፣ ምቀኝነት፣ ተንኮል ባልተባበረበት ጸሎት ቢያደርጉ ሰምቻቸዋለሁ አለ። ከዛሬ ጀምሮ ጆሮቼና አይኖቼ በዚህ ቤተ መቅደስ ስሜ ለዘላለም ይኖር ዘንድ ይህን የሰራኸውን ቤት ቀድሻለሁ አለ እግዚአብሔር አምላክ ከሰማያት በአርያም ሆኖ በሱ ስርዓት ክብር ይግባውና አሁንም የወጣችሁበትን የወረዳችሁበትን የደከማችሁበትን ትናንት ወዳ ዝኒ ኮነ በፈቃድ እግዚአብሔር ትናንት ከእኛ በፊት የነበሩት የቤተ ክርስቲያን መሪዎች ስንት ቤት ነው ብለው ግብረ መልስ የሰጡበት ዛሬ ቤተ መቅደሱ ነው አየ ነው። እንዲህ ነበር ትግላችን ቤተ መቅደስ ለማድረግ። ይህ እግዚአብሔር ሲፈቅድ አባታችን አባ ወልደ ጊዮርጊስ አባ ወልደ ጊዮርጊስ መሬታቸውን አውርሰው ታቦተ ሥላሴን አጋዕዝተ ዓለም ለአብርሃም የተነጋገሩትን በገባዖን ያቺ ገባዖን ይህን ቤተ መቅደስ ሰርቶ ከጨረሰ ከፈጸመ በኋላ በዛች ገባዖን ኢያሱ ፀሐይን ያቆመባት በዛች ሀገር ተገልጾ የተናገሩ ወይም የተናገረው አጋዕዝተ ዓለም ስድስት ቅዱስ በአባታችን አማካኝነት እዚህ ቤተ መቅደሳቸው ተሰርቶ እናንተም እንድታዩ ሆነ፣ እኛም እንድናይ እንድንጠቀም ሆነ። እነ ተስፋ ማርያም ምክንያት ሆነው ለእናንተ በረከቱን ከዚህ ቦታ አስገኙ ወገኖች። አሁን ዛሬ መሬቱን የሚያወርሳለ ማን ነው የሚያወርሰው? አስራት በኩራት የሚሰጥም የለ በአግባቡ አስራ አንድ ያለው ያለውን የሚሰጥም የለ በአግባቡ። እንኳን መሬቱን ሙሉ በሙሉ ለእግዚአብሔር ማውረስ ለእግዚአብሔር ያወረሰ በሰማይ ያገኘዋል። እስመ ባህዱ ፍቅር ይሳብ ካሉ እንደተባለ ሁሉ በአንድ በተስፋ ማርያም ምክንያት የቅዱሳኖችን ሰፈር እንዲያዩ ሰላም እንዲሰሩ የቅዱሳኖች ሰፈር የነ ገብረ ማርያም የነ ቅዱስ የብርሃነ ክርስቶስ የነ ቅዱስ ላሊበላ የነ ቅዱስ ናኩተላ መንደር ሰፈር ይህን አገር እንዲረግጡ የተደረገ ምክንያት እግዚአብሔር ስለሆነ እግዚአብሔር አምላክ በዚህ በደከማችሁ ትልቅ ትልቅ ዋጋ ይክፈልልን። የአካባቢው ሰዎችም የደብሩ ሰዎችም በተሻለ መልኩ በመናበብ እናንተም ትእዛዝም በማክበር ከዚህ ደርሳቸዋልና እነዚህ ህዝቦች በዚህ ቤተ መቅደስ ሆነው ከለመኑኝ ስሜ ዘላለም ለዘላለም በዚህ ይኖራልና ቀድሻቸዋለሁ፣ ጸሎታቸውን እሰማለሁ፣ መስዋዕታቸውን እሰማለሁ ያለው ቃል በእናንተ ላይ እንዲያርፍ እንዲፈጸም እግዚአብሔር በሰማያት ሆኖ ይህን ውጣ ውረዳችሁን ድካማችሁን አይቶ የበረከቱ የሀብቱ የሀገሩ
ነዋሪዎች እንድትሆኑ እግዚአብሔር ይፍቀድልን። አሜን።